የዩቲዩብ ቻናል ቤተሰቦች ዛሬም በአዲሱ ፕሮግራማችን አሪፍ በሆነ አፕሊኬሽን ተገናኝተናል። ከርዕሱ እንደተመለከታችሁት የስልካችን በወል ለተበላሸብን ወረታች ወደ ላይ ስናደርገው ሴንሰሩ ራሱ አይቶና አውቶማቲካሊ ስክሪኑን ያበራዋል ያጠፋዋል። ይህ አሪፍ የሆነ አፕሊኬሽን ነው። አፕሊኬሽኑ እንደምታዩት ዌብ ቱ ሎክ አንሎክ ይባላል። የዚህን አፕሊኬሽን ሊንክ ዲስክሪፕሽን ቦክስ ላይ የቴሌግራም ቻናሌን ሊንክ ታገኙታላችሁ። ከሱ ገብታችሁ ማውረድ ትችላላችሁ። አፕሊኬሽኑ አውርዳችሁ ከዛም ኢንስቶል ትሉታላችሁ። አሁን ኢንስቶል እያደረገ ነው የሚገኘው። ለከዛ ኢንስቶል አድርጋችሁ ከጨረሳችሁ በኋላ ኦፕን ትሉታላችሁ። ለዩቲዩብ ቻናል ላይ አዳዲስ የሆናችሁ ካላችሁ እንዲሁም ቻናሉን ሰብስክራይብ ያላደረጋችሁ ቻናሉን ሰብስክራይብ በማድረግና የደወል ምልክቱን በመጫን ኦል አድርጉና ቤተሰብ ሁኑ። እሺ ኦፕን ካላችሁት በኋላ እንደዚህ እንደምታዩት እንግዲህ እዚህ ጋር አክቲቬት ዚስ ዲቫይስ አድሚን አፕ ይለናል። ዝቅ ስንል ካንሰል፣ ዝቅ ስንል ደግሞ አንኢንስቶል አፕ ይላል። እኛ አሁን አክቲቭ ዚስ ዲቫይስ አድሚን አፕ የሚለውን እንጫነውና አክቲቭ እናደርገዋለን አፕሊኬሽኑን። እሱን አክቲቭ የሚለውን ክሊክ ስናደርገው እንደምታዩት ልክ እንደዚህ ይመጣልናል። ከዛም እዚህ ጋር ኦፍ የምትለዋ ትታያችኋለች አይደል? ከከቡባትን እሷን አንድ ጊዜ ክሊክ ስናደርጋት ኦን ይሆናል። እዚህ ጋር እንደምታዩት እንግዲህ ሰርቪስ ኢዝ ራኒንግ አለ። አሁን እንግዲህ ይህ ሰርቷል አለቀ። ስክሪኑን ፓወር በተን ኦፍ አድርገን ሴንሰሩ አውቶማቲካሊ ራሱ ሳይና ኦፍ ኦን ያደርገዋል ያጠፋላችኋል። የዛሬው ፕሮግራማችን ይህንን ይመስል ነበር። ይህን ቪዲዮ ከተመቻችሁ ላይክ እንዲሁም ለጓደኛ ይጠቅማል ብላችሁ ካሰባችሁ ሼር በማድረግና የዩቲዩብ ቻናላችን ሰብስክራይብ በማድረግ ቤተሰብ